ግርማም ቆርማም ሳቀጹ አትጩ አስበ እንስስ እግት ኩል ጃሚሉ ቁርስ ሻማ ሻማ ይልሐና ቁረጽ በሎ ቁረጽ በሎ በሎ ቁረጽ በሎ አዛቢ ሐበሎ ሰራዊ ትግራይ ለሀይል መስመርናት ልትስላ ይሃ የህዝብ የመላ ኢትዮጵያ ህዝብ ጣላት ነው። የህዝብ የኦሮሞ ጣላት ነው። የህዝብ ያፋሩ ጣላት ነው። የጋምቤላ ጣላት ነው። የሶማሌው ጣላት ነው። የህዝብ የመላ ኢትዮጵያ ህዝብ ጣላት ነው። የህዝብ የኦሮሞ ጣላት ነው። የህዝብ ያፋሩ ጣላት ነው። የጋምቤላ ጣላት ነው። የሶማሌው ጣላት ነው። ሮማን በጀመር ነው ልክ ይሄን ኃይል እጅግ በጀግነት መንፈስ ልንፋለመው ይገባል ማለት ነው።